ይህ የአዲስ 1879 የታሪክ ማስታወሻ ነው። ዛፉን ትከል፣ ውሃ አጠጣው፣ ተንከባከበው፣ ፍሬው ራሱ ይመጣል። ችግሩ ብዙዎቻችን ዛፍን ለመትከል እናስብና በሐሳብ ብቻ እንቀራለን፣ ደፍረን አንተክልም። ይህ ነው የኛ ችግር በማለት ኢትዮጵያውያን በተለያዩ ዘርፎች ተሰማርተው ስኬታማ ለመሆን የሚያዳግታቸውን ምክንያት ከመግለጽ ተቆጥበው የማያውቁት በኢትዮጵያውያን የተቋቋመው የመጀመሪያው የግል ባንክ የአዲስ አበባ ባንክ መስራች የመጀመሪያው ዳይሬክተር የነበሩት ብዙዎች የኢትዮጵያ የግል ባንኮች አባት የሚል መጠሪያ የሰጧቸው ደበበ ሀብቴ ዮሐንስ ከኢትዮጵያ የግል ባንኮች እድገት ጀርባ ስማቸው በጉልህ ይጠራል። ሀገር በሁሉም ዘርፍ ለውጥና እድገት ሊያሰፍኑ የሚችሉ ማርሽ ቀያሪ ዜጎች ያስፈልጓታል። እስከ የካቲት 1966 አብዮት ድረስ ሀገራችን በሁሉም ዘርፎች መዋለ ንዋያቸውን በማፍሰስ ለሀገር ለወገን እድገትና ለውጥ ከሚተጉ ብዙ ኢትዮጵያውያን መካከል አንዱና የመጀመሪያው በኢትዮጵያውያን ተቋቁሞ በዘርፉ ከፍተኛ ውጤት ያስመዘገበው አብዮቱን ተከትሎ በመንግሥት የተወረሰው የአዲስ አበባ ባንክ መስራችና ሥራ አስኪያጅ በባሌ ጠቅላይ ግዛት የተወለዱት ደበበ ሀብቴ ዮሐንስ ስለ እድገታቸው ሲናገሩ እናቴ በ13 ዓመቷ ተድራ በ15 ዓመቷ እኔን ወለደች። ስለዚህ እናቴም እኔም ልጆች ስለነበርን አያቴ ሁለታችንም በፍቅርና በንክብካቤ አሳደጉን ብለዋል። የአንደኛና የሁለተኛ ደረጃ ትምህርታቸውን ከተከታተሉ በኋላ ወደ ስዊዝ በመቀጠል ደግሞ ወደ እንግሊዝ አገር በማቅናት የከፍተኛ ትምህርታቸውን ተከታትለዋል። ደበበ ሀብቴ ዮሐንስ በመቀጠልም ወደ ሀገራቸው በመመለስ በኢትዮጵያ መንግሥት ባንክ ውስጥ ሲሰሩ ከቆዩ በኋላ ከ15 ሀገራት የተወጣጡ የነፃ የትምህርት ዕድል በማግኘት በለንደን ስኩል ኦፍ ኢኮኖሚክስ በመግባት የከፍተኛ ትምህርታቸውን ተከታትለዋል። ደበበ ሀብቴ ዮሐንስ ትምህርታቸውን እየተከታተሉ በነበረበት ወቅት ነው ደበበ ሀብቴ ዮሐንስ በለንደን ቀዝቃዛ ክረምት እጅግ ብርዱ በሚያይልበት ወቅት ወደ ማደሪያቸው በማምራት እንዲያጠኑ ከተሰጣቸው ከ100 በላይ መጻሕፍት ጋር ሲታገሉ ሕልሙን ያለሙት። ሐሳባቸውን ሌላ ሐሳብ እንዳይውጠው ቁጭ ብለው ሕልምና ምኞታቸውን በወረቀት ላይ አሰፈሩት። ከለንደን ትምህርታቸውን አጠናቀው ወደ ሀገራቸው ሲመለሱ ያ በውስጣቸው የሰነቁትን ሕልም ለወዳጅ ዘመድ በማካፈል ያ ቀድሞ ሕልም የነበረውን ሐሳባቸውን እውን እንዲሆን መንቀሳቀስ ጀመሩ። በወቅቱ በኢትዮጵያ መንግሥት ባንክ ውስጥ በኃላፊነት ቦታ ላይ ተሰግስገው የሚገኙት ግሪኮችና ህንዶች የውጭ አገር ዜጎች ነበሩ። ደበበ ሀብቴ ዮሐንስን ከሌሎች የሥራ ባልደረቦቻቸው ጋር በመሆን እነዚህን የውጭ አገር ዜጎች በኢትዮጵያውያን ሙሉ ለሙሉ እንዲተኩ እልህ አስጨራሽ ትግል አድርገዋል። ትግላቸውም ውጤት አምጥቷል። ኢትዮጵያውያን መፍጠርና መምራት አይችሉም እየተባለ ይነገር የነበረውን አሉባልታ ዋጋ የሌለው መሆኑን አረጋግጠዋል። ደበበ ሀብቴ ዮሐንስ ለንደን ላይ የሰነቁትን ራዕይ ወደ ተግባር ለመቀየር ተስፋ ሳይቆርጡ ከ4000 በላይ ኢትዮጵያውያንን በማነጋገር አንድ ብሔራዊ ጥቅም ያለው መጠነኛ የግል ባንክ ለማቋቋም ያቀዱትን ዕቅድ አካፈሉ። ብዙዎች ሐሳባቸውን በመደገፍ ሊተባበሯቸው፣ አብረው ለመሥራት ቃል ገቡላቸው፣ ደስ አላቸው።
يخ انكس كاسيا تشوغن الگا بالگا النبرم كدرو جمرو سنفوش بفترا سووش لاي سيا كايدوت ينبرو سارا ادگتنا لوت يسم ماتفات زمچا تكايدو باتشو نبر دببا هبته يوهانس گن يگت اما تشون چگر تقواقمو منم نگر سايبت گراتشو رائع تشون اول مدرگ من كسا كسا تشون كتالو يجل بانك لما قوام يميادر قوتن كسا كاسي بكيزيو يزمد اما كاري ينبروت لقول راس امرو هايل سلاسي يو قوت لنبر بانداق قات امي لك اداماوي هايل سلاسي انديو قوت ادرقو كاداماوي هايل سلاسي باس صابو تغرمو دب بحب تيوهانس تناتا تشونيزو انديك اربو استرواتشو واتاتو يبان كبالمويا تدساتو دببهاب تيوانس بيتا منغست اندامي فلغو سينگراتشو تناتا تشون ببورسات جيكو بمياز ودى بيتا منغست امرو بزيا يغت اماتشو غت امن اجيك اسكرامي نبر ارساچوم يانن يغت اماچون غت امن بهيوتي باللهوبت گزي هلو يمارساو نبر بلو نبر انيام بهيوتي يالنو تاريكو گرمونال لمهونو ودي بيت منگت سيدو من غت اماچو سندو نامطا تبلو يهون مچم منيا گر سرا فطاريكو كبارنو اندمون بلواچو يهون اسكراميون غت بكفو لتسكي جتاكي زن متعلن كل من دم من اللو أبراجون هلو إهين تاريكا دمتعو زم من دايلو لو داي زمدو ياقارو أندا تلمدو أندا تلمدو إدك مالو أندا تلمدو زه يمتلوان يتعات ملكات إرسو قدمو نكارغوات إننا مسجن علن بكت تمام نسند كمان يلا عديس 18 سنه 17